አይደለም እንዴ? ህግ አዋጣ በግሌር ቸርች ብቻ ከመረታቸው ትውልዶች እኩል ነው። ሐሳቡ ለህዝብ የሚያደርስበት ምንም አማራጭ የሌለው ዝም ብሎ ይሄ መናጢ ዳቁ ነው። አቤት ይቺን ሀገር የወረሰው መሽገር ምጥምጥ አደረጋት። አሰኛችሁ የትም እየተኛችሁ መንገድ ሁሉ በዲቃላ ጻናችሁ የጫማ ሽታ ታጠኙ። እሺ አይ ሰነፍ እሺ ወይ ሽልበልሽ ቆይ ሰላምንበትና ያዘንኩ ባደርገው ስሜት ሰጣ እህት የለ ልጅ የለ ሽንቱ ይቀዘቀዘ ሽማግሌ ይነጅሰኝ እንዴ አላወቅኝማ እንቀጥ በለ ቪዲዮ ድረስ መጣ እንድገል ከመለከማ ወረሰው